ናችሁ? እንኳን ተመልሳችሁ ወደ ቻናል የመጣችሁ። ዛሬ የቤት ላይ ያለውን ይህንን አኒሜሽን በብሌንደር ላይ ደግመን በአጭር ደቂቃ ውስጥ እንሰራዋለን ማለት ነው። ወደ ቪዲዮ ሺፍት ኢን ነክተን ሜሽ ውስጥ ዩቪ ስፊር የሚለውን ከፍታለን። መጀመሪያ ጭንቅላቱ ኦሬዲ ያለቀ ጂ ነክተን ወደ ዜድ ከፍ እናደርገዋለን። በዜድ ጂ ነክተን ትንሽ ዜድ ነክተን ደግሞ ትንሽ ከፍ እናደርገውና ትንሽ በጣም ስላይትሊ ወደ ዜድ አክሲስ እናተልቀዋለን። ኤስ ነክተን ዜድ ትንሽ ብቻ ያ ፐርፌክት ሰርክል ስላልሆነ ማለት ነው። እሺ ከዛም ደግሞ ሺፍት ኢን ነክተን እንደገና ሜሽ ውስጥ ኪዩብ እንከፍታለን። እሱንም ጂ ነክተን ዜድ ወደ ላይ ከፍ እናደርገውና ትንሽ የሚያስፈልገን ያህል ስኬል እናደርገዋለን። በዜድ ጋር ኤስ ዜድ እንደዚህ ነገር አሪፍ ይመስላል። ከዛች ከስኬፕ በታች ያለችዋን በተን በመንካት እዚህ ጋር ኦፕሽን ሲያመጣለን ራይት የሚለውን ነክተን ወይም 6 ቁጥርን ነምፓድ ላይ 6 ቁጥር ነክተን ከራይት ሳይድ ላይ ደግሞ በዋይ ዳይሬክሽን እናሳንሰዋለን። ኤስ ዋይ ነካለን። ይሄ አሪፍ ይመስላል። ከዛ ፍሮንት ላይ እና ነክተናችን ኪዩብ ታብ ነካና ኤዲት ሞድ ውስጥ ገብተን ይቺን በተን ነካለን። ኤክስሬይ ቪው እንደታየን ኮንትሮል አር ብለን አንድ መሀል ላይ ክሊክ እናደርጋለን። ከዛ ሁሉንም ይሄንን በግራ ጋር ያለውን ሳይድ ሴሌክት አድርገን ዲሊት እንለዋለን። ከዛ ፌስስ እንለዋለን። ከዛ ሞዲፋየርስ ውስጥ ገብተን ሚረር ሞዲፋየርን ስናካው ራሱ ፊል ያደርግልናል። ከዛ እዚች ጋር ክሊፒንግን ማውራታችን አንድሳ ኦኬ። ከዛ እንደገና ኮንትሮል አር አድርገን ትንሽ ጠጋ እናረጋትና 3 ቁጥርን ወይም እዚች ጋር መርጠን ፌስ ሞድ ቨርቴክስ ሞድ መርጠን ፌስ ሞድ ላይ አድርገነው ነው መርጠናት ፍሮንት ላይ እንዴ ግራብ ጂ ነክተን ዜድ ትንሽ ከፍ እናርጋት። ከዛ ኤክስትሩድ ይነክተን ማለት ወደ ውስጥ እናስገባት። ኦኬ እስካሁን አሪፍ ይመስላል። ከዛውንም እንደገና ኮንትሮል አር ብለን ክሊክ እናደርግና ከፍ አድርገን እንደዚህ አካባቢ እናደርገውና ከራይት ሳይድ ስኬል እናደርግ። ኦኬ ከዛ ይህንን ፌስ ሴሌክት አድርገን ከፍሮንት ጋር ትንሽ ኤክስትሩድ እናደርገዋለን። ትንሽ ስኬል አፕ ነገር እናድርገው። ከዛ እንደገና ኤክስትሩድ የለም እዛ ጋር ኤክስትሩድ አድርገን ስኬል አፕ ትንሽ እናደርገውና እንደገና ኤክስትሩድ አድርገን ስኬል ዳውን ይስመተና በሳይድ ቪው በጣም ተልቋል። እሱ እናደርጋለን። ከፍሮንት ላይ ኤክስሬይ ቪውን አብርተን ኤኒዌይስ ይቺን ፌስ ሞድ ላይ ይቺን ፌስ ሴሌክት አድርገን ከፍሮንት ላይ ኤክስትሩድ አድርገን ትንሽ ስኬል ከራይት ሳይድ ላይ ይሄንን ትንሽ በዋይ ስኬል አድርገን ግራብ ይነከን ወደ ዋይ ትንሽ እናመጣውና እሺ ከፍሮንት ጋር ኤክስትሩድ አድርገን ትንሽ ካስኬል ነው በኋላ ስኬል እናደርገዋለን። ከዛ ኤክስትሩድ እንደገና ኤክስትሩድ ይነክተን
እዚህ ጋር ኤስነትን ትንሽ እናሳንሰዋለን ቶፕ ላይ በቦክስ ሰርተን መጨረሻ ላይ አጅስ ማድረግ እንችላለን በፈለግነው ሰዓት ሁሉም ነገር ኦኬ ኮንትሮል አር ነክተን እንደገና እዚች ጋር መሃል ላይ ፌስ ሞድ ላይ እቺን ሰሌክት አድርገን ከኮንትሮል ኢነተን ኤክስትሩድ እናደርጋታለን ሮቴት ትንሽ ዞር አድርገን ኤክስትሩድ ለግና ኦኬ ስሜችን ስኬል ዳውን ትንሽ እናደርጋት ይሄስ ኦኬ እዚህ ጋር ደግሞ ዌስቱ አካባቢ ኮንትሮል አርነትን ወደታች አካባቢ ካደረግን በኋላ ኢንሳይድ ትንሽ ስኬል ዳውን ግራብ አድርገን ትንሽ ጂነትን በኤክስ እንስተጋ እናርጋትና እቺን ፌስ ሴሌክት አድርገን ከፍሮንት ጋር ኤክስትሩድ ኢነተን ኮንትሮል እንደገና ነተን ማለት ከተን ወደታች አካባቢ እስከዛ እቺን ፌስ ሴሌክት አድርገን ኤክስትሩድ አድርገን ወደዚህ ትንሽ ወጣ እናደርጋለን እቺን ሴት ትንሽ ወደዚህ እናደርጋለን ኮንትሮል አር መሃል ላይ እንደ ጉልበቱ የሚሆነውን ሳይድ እናስገባለታለን ከዛ ትንሽ ቀጥ ሳይሆን የሆነ ሸብረክ ነገር እንዲል ራብዋ ብለን ከዛ ቢግ 3 ሞድ ላይ ሰሌክት አድርገን ትንሽ የታችኛውን ፓርት ስኬል አፕ እናድርገው ወደ ኤክስ ሚሰድ ከዛ አር ዜድ ብለን በዜድ አክሲስ ትንሽ ዞር እዚህ ላይ ትንሽ ዞር እንዴ እዚህ ጋር ውድ ነገር ስለፈጠረ ጉልበቱ ጋር ትንሽ ጉልበቱን አር ዜድ ብለን ከዚያም ገባው እዚህ ላይ አሁን በቦክስ ደረጃ አሪፍ ነገር መጥቷል ከዛ አንቀጣ ምንድነው እናደርገው ሞዲፋየርስ ውስጥ ሰብዲቪዥን ሰርፌስ ኤክስ እናደርገው ኦልሞስት ስሙዝ ነገር ያደርግልናል ከዛ የመጣውን ሪዛልት አድጀስት ማድረግ ነው ከታቻውን ብንጀምር እዚች የነሸጠጥ ነገር ስላደረገው ኮንትሮል አር ነክተን ከዛ እዚህ ጋር ነገር እዚህ ጋር ኮንትሮል አር ነክተን በጣም እንትን ስላለ ከፍሮንት ላይ ምንፈልገውን አድጀስትመንት ታው ማድረግ እንችላለን ስትሪንግ ሞድ ላይ እናርገውና ቨርቴክስ ሞድ ላይ ማታለቅ ምንፈልጋቸው ያደርግን አሪፍ መስራት ኦብጀክት ሞድ ላይ ታብነተን ገብተን ደግሞ ቼክ እናደርጋለን F3 ነክተን ሼድ ስሙዝ ሰርች እናደርጋለን ሼድ ስሙዝ መጣና ሼድ ስሙዝ ኦኬ ሰሌክት ተደረገ ሼድ ስሙዝ ሰሌክት እናደርጋው ስሙዝ ያደርግልናል በጣም ኦኬ ለጭንቅላቱ እንደገና F3 ሼድ ስሙዝ ኦኬ ሞሮለስ በጣም አሪፍ መጥቷል አንገቱ አካባቢ በጣም እንደዚህ
በሳይድ ጋር በጣም ተልቋል። ስለዚህ እሱን እናስተካክለው። እሺ ጋይስ ይሄ ሞር አድቫንስ አድርጌ እንሰራውና አኒሜት እንድናደርገው ከፈለጋችሁ አሳውቁ። ስለሚ ነው የዛሬ ቪዲዮ ይመስላል። በአጭር ደቂቃ ይሄን መስራት በጣም ቀላል ነው።